ሰላም ደህና ስለኝ የተከበራችሁ ተመልካቾቻችን፣ ከአሻም ቴሌቪዥን አሻም ስፖርትን ዘውትር እሁድ ከሰዓት ጀምሮ ወደ እናንተ ማድረሳችንን በቋሚነት ከዛሬ ጀምሮ ወደ እናንተ የምናስተላልፍ ይሆናል። ምናሴ እንዴት ነው? እንኳን ደህና መጣ። እንኳን ደህና ቆየኝ አይባልም፣ ያው አንድ ቤት ነን። እንኳን ደህና ቆየኝ ለሱ እናመሰግናለን። እንግዲህ የአሻም ስፖርትን በተከታታይ ከዚህ ሰዓት ጀምሮ ወደ ተመልካቾች የምናደርስ ይሆናል። ዛሬ ደግሞ በተለያዩ ርዕሰ ጉዳዮች ላይ ቆይታ እናደርጋለን። ምናልባት አሁን በኢትዮጵያ ስፖርት ውስጥ ትልቅ አጀንዳ ከሆኑ ጉዳዮች መካከል አንዱ የስቴዲየም ችግር እንደሆነ ይታወቃል እና ባለፉት ዓመታት ይህ ችግር ተባብሶ እንደቀጠለ ነው የሚገኘው። በአሁኑ ሰዓት እንግዲህ መፍትሄ አቶ ችግሩ በጣም እየተባባሰ ይገኛል እና የስፖርት ቤተሰቡ ይህንን ይረዳል ብዬ አስባለሁ። እና ባለፉት ዓመታት አሁን የመጣንበት የስቴዲየም ችግራችን እንዴት ትመለከተዋለህ? በዚህ ጀምር። እሺ፣ አመሰግናለሁ ደሱዬ። ያው ቀደም ሲል እንደገለጽከው የኢትዮጵያ የኳስ ወይም ደግሞ የሜዳ ችግር ካለፉት ዓመታት ጀምሮ በጣም እየከበደ እየባሰ እየመጣ ነው። እንደምናውቀው ካለፈው ዓመት ጀምሮም ከአቻምናም ጀምሮ ከ2013 ጀምሮ የአዲስ አበባ ስቴዲየም እድሳት ከተጀመረ በኋላ በተለያዩ ቦታዎች ፕሪሚየር ሊጉም እየተካሄደ ነው። የወዳጅነት ጨዋታዎችም በክልል ከተሞች ላይ የተካሄዱ ነበረ እና ከዚህ አንጻር የባህር ዳር ስቴዲየም መጥቀስ እንችላለን። የሐዋሳም ላይ ሲደረግ ነበረ። አሁን ደግሞ በአዳማ ሳይንስና ቴክኖሎጂ ስቴዲየም ዩኒቨርሲቲ ላይ ስቴዲየም ውስጥ እየተካሄደ ይገኛል። ከቅርብ ጊዜያት በኋላ ደግሞ ወደ ድሬዳዋ የሚሄድበት ሁኔታም እየተመቻቸ ነው። እዛ የሳር ንጣፍ ላይ ናቸው እንደገለጹልን እና እንግዲህ ካለፈው ዓመት ጀምሮም ሆነ ከካቻምና ጀምሮ በጣም የስቴዲየም ችግር በኢትዮጵያ ላይ በጣም ችግር ሆኖ ትልቅ ችግር ሆኖ እየተነሳ ነው። መቀረፍ ያልቻለ ችግር ነው ብዬ ማንሳት እችላለሁ። አሁን የአዲስ አበባ ስቴዲየም ከ2013 ሰኔ አካባቢ እድሳቱ ከተጀመረ በኋላ ሙሉ በሙሉ ማለት ይቻላል መዲናዋ ላይ ሲደረጉ የነበሩ ውድድሮች ከአዲስ አበባ የወጡበት ሁኔታ ነው ያለው። ይህ በመሆኑ ደግሞ የእግር ኳስ ቤተሰቡ እየተጎዳ ነው ማለት ይቻላል። ለዚህ ደግሞ ማሳየው የሸገር ደርቢ ማንሳት ይችላል። ሸገር ደርቢ አሁን በምስራቅ አፍሪካ ነው ትልቁ ደርቢ ይባል የሚጠቀስ ነው እና አዲስ አበባ ላይ ሲደረግ ይህ ደርቢ ምን ያህል ድምቀት እንደነበረው፣ ምን ያህል የስፖርት ቤተሰቡን በአንድ ያሰባስብ እንደነበር መሀል ከተማም ስለሆነ ከተለያዩ ቦታ መሀል እዚህ ስቴዲየም ላይ የሚደረግ ጨዋታ ስለነበር በጣም ድባብም ያለው ነበረ። በጣም አጓጊና ሳቢም ጨዋታ ነው ሸገር ደርቢ እንዳልከው በምስራቅ አፍሪካም ተጠባቂውና በጣም የሚወደድ ደርቢ ነው እና አሁን ከዚህ በኋላ ያሉ ከእድሳቱ ከተጀመረ በኋላ ያሉት ደርቢዎች በተለያዩ ክልል ከተሞች የተደረጉ ስለሆነ የእግር ኳስ ቤተሰቡም ደጋፊውም በጣም እየተጉላላ ያለበት ሁኔታ፣ ክለቦቹም እየተጉላሉ ያሉበት ሁኔታ ነው የሚገኘው አሁን ላይ። አዎ፣ በቅርቡ አሁን እንግዲህ የአዳማ ሳይንስና ቴክኖሎጂ ላይ ይደረጋል ተብሎ ነበር ህዳር አካባቢ። እሱ ደግሞ ወደ ሌላ ጊዜ ተሸጋግሯል። አሁን የሸገር ደርቢ የሸገር ደርቢ አማራጭ የለውም። አዳማ ሳይንስና ቴክኖሎጂ ስታዲየም ላይ ከመከናወን ውጭ አማራጭ ያለው አይመስልም እና እንግዲህ እዛ ስቴዲየም ላይ እንደሚከናወን ነው እየተገለጸ የሚገኘው። ይህ ማለት እንግዲህ ስቴዲየም ችግራችን ነው አንዱ እንደዚህ የሸገር ደርቢ ከአዲስ አበባ ወጥቶ እንዲከራተት እያደረገው የሚገኘው ብዬ ማንሳት ይችላሉ። ምናልባት ግን የድሬዳዋ ስቴዲየምን እናንሳ። ከጥር ጀምሮ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በዚህ ስቴዲየም ይከናወናሉ ተብሎ ይጠበቃል እና የድሬዳዋ ስቴዲየም እንግዲህ ከአሁን ቀደም እንደምናስታውሰው በተለይ ደግሞ በ2015 የውድድር ዓመት በጣም ችግሮች ከነበሩበት የኢትዮጵያ ስቴዲየሞች መካከል አንዱ የነበረው የድሬዳዋ ስቴዲየም ነው። ዝናብ ይዘንብ ነበር ያለ ወቅቱን ያልጠበቀ ዝናብ በሚዘንብበት ወቅት ስቴዲየሞች ይጨቀዩና ጨዋታዎች የሚቋረጡበት ጊዜ ነበረ። ለረጅም ደቂቃዎች ጨዋታዎች ይቋረጡ ነበረ። አሁን ይጀመር ተብሎ ውሳኔ ይሰጥና ጨዋታው በቃ ከሰዓት ይጀመር ተብሎ ውሳኔ ከተሰጠ በኋላ ደግሞ ተጫዋቾች ልምምድ ከጀመሩ በኋላ በሚፈጠረው የአየር ሁኔታ እንደገና ደግሞ አይ ጨዋታው ሌላ ጊዜ ተላልፏል የሚባልበት ሁኔታ እሱን ማስታወስ እንችላለን። በጣም ተጫዋቾቹም በጣም ይቸገሩ ነበር። ማለት እንደውም ይሄ ከመጀመሩ በፊት የሚቋረጡ ጨዋታዎች እንደውም ትንሽ ጊዜ ይኖራቸዋል። ጨዋታው እየተካሄደ ወደ መገባደጃ ደቂቃ ላይ እየደረሰ ምናምን ከባድ የአየር ሁኔታ ይፈጠርና ዝናብ ይዘንባል እና በዛ መሀል ተጫዋቾች እንደፈለጉ ኳስ የማንሸራሸር ያው ሜዳውን እንደምናውቀው ነው የጥራቱን ሁኔታ። ከዛ ባለፈ ደግሞ እዛ ላይ ዝናብና ጭቃ ተጨምሮበት ተጫዋቾቹ በጣም የሚቸገሩበት ሁኔታ እያየን ነበር ያለፈው ዓመት ላይ እና በዛ አንጻር አስበው ከጥራት አንጻር የምናስበው የሜዳ ኳሊቲ እያለ በዛ ላይ
ዝናብ ሁኔታ ወይም ደግሞ ያየር ሁኔታ በዛ ከባድ በሚሆንበት ሰዓት ተጫዋቾች እንደልብ ምክንያቱም እንዳን ብዙ አሰልጣኞች ሰምተህ ከሆነ ምክንያቱም የሚያነሱት የሜዳውን አለመመቻቸት ነውና ይሄን ምናየው አዎ አላችሁ አዎ ይሄን ምናየው ያው ከሜዳው ጥራት አንፃር ያው ካለብን የችግር አንፃር ነው እንጂ ሜዳው የተስተካከለ ሜዳ ቢኖርና ከተማችን ላይ ሆነ እንደ ሀገር አሁን ባህር ዳር ነው አይ ቲንክ ከፍተኛ ሜዳ የሚያስተናግድ ሲያከለ የነበረውም ደግሞ በኳሊቲም ደረጃ ይሻላል ብለን እናስበው ሜዳ የባህር ዳር ሜዳ ነውና እዛ ላይ እንኳን የሚደረጉ ጨዋታዎች በጣም የሚያስቸግሩ ሁኔታ ላይ የሚደርስበት ሰዓት አለና በድሬዳዋው ደግሞ በጣም ይከፋ ነበር በጣም ምክንያቱም በዝናብ ምክንያት በጣም ጨዋታዎች ይቋረጣሉ አሰልጣኞች ምክንያታቸው በቃ በዛ ነውና አሁን ላይ ያለንበት ሰዓት በጣም ሜዳ የሚያስፈልገንና አው ድሬዳዋ አሁን ላይ እንዳልከው እንትን ላይ ነው ንጣፍ ላይ ነው እና ወደ 50 ሚሊዮን በላይ በጀት ተበጅቶለት ነው የተነጠፈ ያለው ከጥር በኋላ የፕሪሚየር ሊጉም ወደዛ ይሄዳል የተባለ ነው እና ካለፉት ነገሮች አንፃር ድሬዳዋ ላይ ከነበሩት ነገሮች አንፃር አሁን ላይ ተሻለ ነገር አለ ይመጣል ብለን እናስባለን ግን ምርካቱ ምናልባት በፊፋ ኦፊሻሎች እንዲመራም እንደሚችል አው ተነግሯልና ካለፉት ነገር አንፃር እንደ መፍቴ እንደ ብለን እናስበው እንችላለን ግን የሀገራችን ሜዳ ወይም ደግሞ የሀገራችን የሜዳ ችግር አሁንም በጣም አሳሳቢ ደረጃ ላይ እንዳለ ነው ማስበው ምናልባት አሁን የ2016 የኢትዮጵያ ፕሪሚየር ሊግ ከመጀመሩ ቀደም ብሎ ሊጉ ስጋት ነበረበት አሁን ከታይ ጨዋታዎችን በተለይ ኢትዮጵያ ፕሪሚየር ሊግን የታከናወናለው የሚለው ትልቅ ስጋት ነበረበት ብቸኛው የነበረው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሚዲያ ብቻ ነው በወቅቱ እንግዲህ መስከረም አካባቢ ሊጉ ሲጀምር እጃቸው ላይ የነበረው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሚዲያ ብቻ ነው ሐዋሳ ድሳት ላይ ነው ያለው ባህር ዳር ድሳት ላይ ነው ያለው በተመሳሳይ ድሬዳዋም ድሳት ላይ ነው የነበረውና የታደርጋለው የሚለው ጉዳይ በጣም በትልቁ ሲያስጨንቃቸው የነበረው ጉዳይ ነውና ምናልባት ከጥር ጀምሮ እንግዲህ ከ11ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በድሬዳዋ ማከናወናቸው በተለይም የኢትዮጵያ ስቴዲየም ችግራችን ይቀርፋል ተብሎ ይታሰባል ምናልባት የድሬዳዋ ስቴዲየም የሊጉን ችግር ብቻ ሳይሆን በቀጣይ ኢትዮጵያ የምታደርጋቸው የካፍና የጨዋታዎችን ለማከናወን ትልቅ መፍትሄ ሆኖ ይቀርባል የተባለለት ነው እንግዲህ በአሰራሩ እናቀው ነው የድሬዳዋ ማለት ዓለም አቀፍ ኢንተርናሽናል ስቴዲየም ነው ችግር የነበረበት የመጫወቻ ሜዳው ብቻ ነው እሱ ችግር ደግሞ የሚቀረፍ ከሆነ ግን ከክለቦችም ባለፈ አገራዊ ጨዋታዎችም ይከናወኑበትም ይሆናል ምናልባት ኢትዮጵያ እንግዲህ በአሜሪካ ካናዳና ሜክሲኮ በሚያዘጋጁት የዓለም ዋንጫ ጨዋታውን ያደርገች ነው የምትገኘው በዚህ ጨዋታ እንግዲህ በቀጣይ ሰኔ ወር ላይ ነው ከጅቡቲና ጊኒ ቢሳው ብሔራዊ ቡድን ጋር ጨዋታውን የምታደርገው ይህ ጨዋታ ደግሞ ሁለቱም ጨዋታ ከሜዳችን ውጪ የምናከናውነው ጨዋታ ነው። አሁን በፊት የነበሩትን ጨዋታዎች እንደምናስታውሰው በግብጽ እና በሞሮኮ ነበር ያከናወነው። ምናልባት እነዚህ ጨዋታዎች ከሜዳችን ውጪ ማድረጋችን ተከትሎ የድሬዳዋ ስቴዲየም በፊፋ እውቅና ተሰጥቶት ዓለም አቀፍ ጨዋታዎችን ያከናውናል ቢባልም ምናልባት በዚህ ዓመት ጨዋታዎችን የምናከናውንበት እድል የተገኘ ነው ያስባሉ። ምክንያቱም በቀጣይ ዓመትም የዓለም ዋንጫ ማጣሪያ ጨዋታዎች እንደሚካሄዱ የሚታወቅ ነው። ናራቲቭችን ነጥቦች ለማንሳት ያክል እንግዲህ ኢትዮጵያ በዚህ በአፍሪካ ዋንጫ መስራች እንደሆነች ይታወቃል። ረጅም አመታትን ያስቆጠረ የእግር ኳስ ታሪክ አለ። በተለይ ከ1935 ጀምሮ ቀዳሚዋ ብለን እናሳት እንችላለን ግብጽ ነች። ግብጽ እንግዲህ ከ1900 ጀምሮ እግር ኳስን በሊግ ደረጃ በማጫወት ከአፍሪካ በጣም ቀዳሚ ነች። ከዛ ቀጥሎ እንግዲህ ሱዳን ኢትዮጵያ ናቸው የአፍሪካ ዋንጫን መስርተው እስከዛሬ ድረስ የአፍሪካ ኳስ ደረጃ በሚፈለገው ደረጃ ባይባልም ይከተል ይገኛልና የአዲስ አበባ ስቴዲየም መልስን በልና 1960ዎቹ አካባቢ የአፍሪካ ዋንጫን የፍጻሜ ጨዋታ አጫውቷል። ያ ስቴዲየም እንግዲህ ካፍ በወቅቱ ምንድነው የሰፈር ስቴዲየሞችን ራሱ ይፈቅድ በነበረበት ሰዓት ነው ያ ስቴዲየም አጫውቶ ይቻለው። በአሁኑ ሰዓት ግን ፊፋም ካፍም የሚጠይቋቸው ኳሊቲ ስታንዳርዶች አሉ። አዎ ስታንዳርዶቹ በጣም እየጊዜው እየሰፉ እያደጉ የሚመጡበት ሁኔታ ነው ያለው። ስለዚህ አሁን የአዲስ አበባ ስቴዲየም አርጅቷል ከወቅቱ ጋር መጓዝ አልቻለም። ለዛ አድሳት ያስፈልገው አድሳት ያስፈልገው ደግሞ በጣም ረጅም ሰዓት እየተጓተ ተቀምጦ ይገኛል። ምናልባት አሁን መንግስት በተለያዩ የክልል ከተሞች ስቴዲየሞችን እየገነባ ነው የሚገኘውና እኔ ባንድ ወቅት የጋምቤላ ስቴዲየም ነው የመመልከት እድል አጋጥሞኛል። የመቀሌ ስቴዲየም በአሁኑ ሰዓት ቆሞ ነው የሚገኘው በጣም ደስ አት ይፈልጋል።
የወልዲያ ስቴዲየም በተመሳሳይ በደረሰበት ጉዳት አሁን እድሳት ይፈልጋል። ግንባታው የተጀመረው የሀረር ስቴዲየምም አለና የወለጋንም እንደዚሁ መጥቀስ እንችላለን። አሁን የመንግስት አሁን በተለያዩ ክልል ከተሞች ስቴዲየሞችን ይገነባል። ሲገነባ ግን ምንድን ነው ትልቁ ችግሩ? ከአሰራር ጋር ችግር እንዳለ ይነሳል። እዚህ አዲስ አበባ መዲናችን ላይ ያለውን የአዲስ አበባ ስቴዲየምን ማንሳት እንችላለን። እሱ ስቴዲየም አሁን በጣም በትልቅነቱ ከአፍሪካ ምንም ተወዳዳሪነት የለውም። ነገር ግን የሚወጣበት በጀት በጣም ከፍተኛ ነው። ከዚህ በኋላ የምንጠይቀው በጀትም ደግሞ እንዲሁ በተመሳሳይ ከፍተኛ ነው። አሁን የመንግስት ቁርጠኝነት ያስፈልጋል እዚህ ላይ። እንዳውም የዛሬ ዓመት ግንቦት አካባቢ አቶ የኢትዮጵያ ፌዴሬሽን ጽህፈት ቤት ዋና ኃላፊ የሆኑት አቶ ባህሩ ከጋዜጠኞች ለተነሳላቸው ጥያቄዎች መልስ ሰጥተው ነበር። ምክንያቱም ከዚህ ከስቴዲየም ጥራትና ስር መገንባት ጋር በተያያዘ ጥያቄ ቀርቦላቸው እግር ኳስ ፌዴሬሽኑ የእኛ ችግር አይደለም ወይም የእኛ ግዴታ አይደለም ብሎ መልሰዋል። ምክንያቱም ስቴዲየምን የመገንባት ኃላፊነት ያለበት መንግስት ነው። ፌዴሬሽኑ ወይም የእግር ኳስ አካላቱ ትኖች ማበርከት ወይም ይሄ ምንድነው እግር ኳስ ልማቱ ላይ ማሳደግና ሜቢ ከግንባታው ጋር የተያያዘ እውቅ የሆኑ ሰራተኞችን ማቅረብ እንደ አማራጭ ሊወስዱ ይችላሉ። ነገር ግን የስቴዲየም ግንባታ ዋናው እንትን ሊሆኑ የሚገባው መንግስት ላይ ነው እና እንዳልከው የአዲስ አበባ ስቴዲየም በጣም ከግዙፍነቱ የተነሳ ጥያቄ የሚቀርብ አይደለም። በጣም ሀሪፍ በርካታ ትንሽ ስቴዲየሞችን መስራት ይችላል ይችላል። ለምሳሌ ደቡብ አፍሪካ ላይ በቅርብ የአፍሪካ ምሳሌ እናንሳ ከተባለ ደቡብ አፍሪካ ላይ አሁን ትንንሽ የሶከር ስቴዲየሞች ይባላሉ። ለእግር ኳስ ብቻ የሚያገለግሉ አጠር መጠን ብለው የሚሰሩ ስቴዲየሞች፣ ትናንሽ የሀገር ውስጥ ውድድሮች የሚካሄዱባቸው ማለት ነው። እንግሊዝን አሁን በቅርቡ ሉቶን ታውን ወደ ፕሪሚየር ሊግ ያደገው እሱ ማንሳት ይችላል። በጣም ትንሽ ስቴዲየም ሆኖ ግን በቃ የፊፋና ሌሎችንም መስፈርቱን ያሟላ ማሟላት የሚችል ነው። እኔ ምንድነው ሶከር ሲቲ ስቴዲየሞች ነው የሚባሉት። አሁን እንደዚህ አይነት ስቴዲየሞችን መንግስት ለመስራት ብዙ እቅድ ያለው አትመስልም። አሁን በየክልሎቹ ስታያቸው የአትሌቲክስ ውድድሮችን ማከናወን የሚችሉ ትልልቅ ስቴዲየሞች ነው እየተገነቡ የሚገኙት። እና ይሄ አንደኛ አሰራራችን በጣም ትልቅ ችግር አለው ብዬ ነው ማነሳው። ከዛ ውጭ ግን የኢትዮጵያ እግር ኳስ ፌዴሬሽን እና የኢትዮጵያ አትሌቲክስ ፌዴሬሽን አሁን ስቴዲየም የመገንባት ማንዴት የለንም ሲሉ ትሰማለን። እኔ ደግሞ በዚህ ሀሳብ አሁን አልስማማም። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን አሁን ስቴዲየም የመገንባት ሀሳብ ወይም ደግሞ ማንዴቱ የለኝም ብሎ ቁጭ የሚል ከሆነ ባልተሰራ ስቴዲየም ላይ የት ነው ጨዋታ የምታጫውተው? የት ነው የሊግ ውድድሮች የምታከናውነው? የስቴዲየም የመስራት ማንዴት ባይኖርም እንኳን ስቴዲየም እንዲሰራ ግን አስተዋጽኦ ማድረግ መቻል አለበት። አለበለዚያማ ቁጭ ብሎ ማየት እኮ ነው የሚሆነው። አዎ እንዳልከው እኮ የተለያዩ ትላልቅ ስቴዲየሞች እንኳን ባይሰሩ ቅድም እንደጠቀስከው ትናንሽ ስቴዲየሞች በመስራት ቢያንስ ይሄ ያለ ሀገር አቀፍ ውድድሮች እንኳን ባይካሄዱበት ፕሪሚየር ሊጉ እንደዚህ ከሚንከራተትና ከሚሰቃይ የተወሰኑ ስቴዲየሞች በየክልሉም ሊሆን ይችላል፣ ከተማ ውስጥም ሊሆን ይችላል፣ እነዚያ ስቴዲየሞች የመስራት አጋጣሚ ቢፈጠር ይህን ያህል የሚሰቃይበት ፌዴሬሽኑ የሚሰቃይበት ተጫዋቹ የሚሰቃይበት ሞር ደግሞ ደጋፊ የሚንገላታበት እንትን አይፈጠርም እና አንሰራም አንዴት የለንም ከማለት እነዚህ ስቴዲየሞች ላይ አነስ አነስ ያሉ ስቴዲየሞች ላይ የሶከር ስቴዲየሞች ላይ ማለት ነው እነሱ ላይ ትኩረት ሰጥቶ ቢሰራ ለፌዴሬሽኑም እረፍት ነው፣ ለተጫዋቹም እረፍት ነው፣ እንደ እይታም ደግሞ ለደጋፊውም እረፍት ነው እና እንደዚህ አይነት ስቴዲየሞችን መገንባት እርግጥ ነው እንደ ስታንዳርዱን እንደ ዓለም አቀፍ ስታንዳርዱን የሚያሟሉ ስቴዲየሞች መገንባት ለሀገርም ጠቃሚ ነው። ምክንያቱም አፍሪካ ዋንጫ አለ፣ ከዛ ባለፈ የዓለም ዋንጫም አለ። እነዚህ አይነት ስቴዲየሞች ካልተገነቡ ስታንዳርዱ ካልሞላ በስተቀር ወደ ውጭ ነው የምንሄደው። አሁንም ሀገር ውስጥ ስደተኛ ነው ነው ምክንያቱም ሀገራችን ላይ በሜዳ የሚባለውን ህግ ካላሟለን ግዴታ ነው፣ ምንም አማራጭ የለም። ስለዚህ ስደትን ነው የምንመርጠው። ያ ከሚሆን እንደተባለው የትላልቅ ስቴዲየሞች ቢሰሩ አይጠላም ማለት አንጠላም፣ እኛም አንጠላም፣ እግር ኳሱም አይጠላም። ግን እንደዚህ አይነት ትላልቅ ስቴዲየሞች ጊዜ እንደሚፈልጉ እናውቃለን፣ ገንዘብ በጀት እንደሚፈልጉ እናውቃለን። ከዛ ባለፈ ግን ቁርጠኛ የስራ መንግስት ቁርጠኝነት፣ ፌዴሬሽኑ ላይ ያሉት የስራ አመራሮች የስራ ሁኔታ ቁርጠኝነታቸው ለመስራት ከመንግስት ጋር ፑሽ ማድረግ አለባቸው መንግስትን። ምክንያቱም እነሱ ኃላፊነቱ የለብንም ብለው ቁጭ የሚሉ ከሆነ መንግስትም ሌላ ሌላ ጉዳይ አለበት እና ሌላ ሌላ ጉዳይ ላይ ሊያተኩር ይችላል መንግስት። ምናልባት እዚሁ ካነሳ አሁን በሀገር አቀፍ ደረጃ በርካታ የትልልቅ ፕሮጀክቶች ሲሰሩ ታያለ።
ምናልባት ስፖርቱ መሆን ትልቅ ፕሮጀክት መሆን ከሚያስፈልጉት መካከል ሴክተር አንዱ ስፖርቱ አንዱ ነው። በቅርቡ እንግዲህ ካሜሮን የአፍሪካ ዋንጫ ማዘጋጀቱ ይታወሳል። በ280 ሚሊዮን ዶላር በጣም ትልቅ ዘመናዊ ስቴዲየም በአጭር ጊዜ ውስጥ መንግስት ሰርቶ ለአፍሪካ ዋንጫው ዝግጁ ማድረጉ እናስታውሳለን። እኛ ጋርስ ብለህ ስትመጣ ደግሞ በጣም ጥያቄ የሚያስነሳ ነው። አሁን የአዲያባ ስቴዲየም በረዥም ጊዜ ነው ግንባታው ከተጀመረ አሁንም ድረስ መጓተቶች ይታያሉ። የሌላ የአፍሪካ ሀገሮችን ተሞክሮ ብታይ ደቡብ ሱዳን አሁን በቅርብ ነው ሉዓላዊነቷን እንግዲህ ከጥቂት ዓመታት በፊት ነው ያገኘችው እና በአጭር ጊዜ ውስጥ ስቴዲየም ሰርታ ብቁ አድርጋለች። ያ ስቴዲየም ደግሞ በጣም የተወሰነ ቁጥር ያለው ተመልካች መያዝ የሚችል እና የመጫወቻ ሜዳው ደግሞ ካፍ የሚፈልገውን መስፈርት ያሟላ ስቴዲየም ነው መስራት የቻለችው። ይህን ስታይ ዋይኖት ለምን ኢትዮጵያ ትላለ? የአፍሪካ ዋንጫን የጀመርን ሀገር ነን፣ ለስፖርቱ ትልቅ አስተዋጽኦ አድርገናል እና የመንግስት ትኩረት ለምን ተነፈገው ስፖርቱ ላይ ስትል ጥያቄ የሚሆንብ ነገር ነው። በቅርቡ እንግዲህ ኬንያ ከታንዛኒያና ኡጋንዳ ጋር በመሆን የአፍሪካ ዋንጫ 27ቱን ለማዘጋጀት እንትታው የ2027ን የአፍሪካ ዋንጫ ለማዘጋጀት እንግዲህ በዝግጅት ላይ ናቸው የሚገኙት እና ዩጋንዳ እያየን ነው። ዩጋንዳ የሰራችን ስቴዲየም በአጭር ጊዜ ውስጥ ነው አሁን ጨርታውን ካሸነፈች በጣም አጭር ጊዜ ውስጥ ነው እየተሰራ ያለው ደግሞ በአጭር ጊዜ ውስጥ ነው። እኔን ስታየውን የመንግስት ቁርጠኝነት ልታደንቅ ይገባል። አሁን በተለይ ወደ ምስራቅ አፍሪካ ስትመጣ ብዙ ጊዜ መንግስት አሁን ትኩረት የሚሰጠው አትሌቲክስ ላይ ነው። ወደ ምዕራብ አፍሪካ ስትሄድ ደግሞ እግር ኳስ ትልቁ አንዱ የቢዝነስ ተቋም ነው። እንደ ግብርና ሁሉ ቢዝነስ ጀነሬት ማድረግ ይችላል ምስራቅ አፍሪካ ላይ ማነው ይቅርታ ምዕራብ አፍሪካ ላይ። ምስራቅ አፍሪካ ግን በተቃራኒ ስትመጣ ያን ነገር አትመለከትም። በተወሰነ መልኩ አሁን ታንዛኒያ የተወሰነ እንቅስቃሴዎችን ታደርጋለች። ክለቦቿን በተወሰነ በፋይናንስ ጥንካሬያቸውን እያሳዩ ነው የሚገኙት እና ምናልባት ከኢትዮጵያም እንደ ሀገር በተለይ ከዚህ ከምዕራብ አፍሪካ ልትማር ይገባል ነው የምለው። ምክንያቱም ስፖርተኞች አሉ። እነሱ ደግሞ የማይወጡት አንዱ በስታዲየም ችግር ነው። አሁን መጫወቻ ሜዳው ስትል ኳስ ኮንትሮል ለማድረግና ኳስ ፓስ ለማድረግ አይመችም ይለዋል። በተለይ የተፈጥሮ ሳር ሲሆን አይመችም ይለዋል ተጫዋቾቹ። ያን ደግሞ ሊቀርፍ የሚችለው እንግዲህ ዘመናዊ ስቴዲየም ውስጥ ይሰሩልን ነው እያስባሉ። አይ ከመንግስት ጋር እንዳነሳው ያው አውሮፓውያን እንደምናውቀው በእግር ኳስ ያላቸውን ስም እናውቃለን። ምክንያቱም በመንግስትም ደረጃ ትኩረት የሚሰጠው እንደ ቢዝነስም እንደምንም ትኩረት የሚሰጠው እግር ኳሱ ላይ ነው። ምክንያቱም ሁላችንም የአውሮፓን እግር ኳስ ለመመልከት ምን ያህል እንደምንጓጓ እናውቃለን። ምክንያቱም ከአካዳሚ ጀምሮ እንደውም ትልልቁን ክለቦች ተዋቸው፣ ግን በአካዳሚ ደረጃ ምን አይነት ስቴዲየሞች እንዳሉ እናውቃለን። እና ይህ የምናየው በቃ ለእግር ኳሱ ምን ያህል ትኩረት ሰጥቶታል የሚለውን ነገር ነው። አሁን በሀገራችን ስንመጣ ከተማችን ላይም ቢሆን የተለያዩ ቦታዎች ኢንፍራስትራክቸር ወይም ደግሞ የተለያዩ እንትኖች ተገንብተዋል እናውቃለን። ግን ምን ያህሉ ለስፖርቱ ወይም ለእግር ኳሱ ትኩረት የሚሰጡት የሚለውን ነገር ደግሞ የምናየው ነው። የምናውቀው ብቻ ሳይሆን እያየ ነው ያለነው ነገር ነው። እኔ እንደሚመስለኝ በሀገራችን ላይ ያው ለአትሌቲክሱ ሞር በአትሌቲክሱም ስማችን ገናናም ስለሆነ አትሌቲክሱ ላይ ትኩረት ይሰጣል ብዬ አስባለሁ። ግን ከክፍያም አንጻር ካለንበትም የሁኔታ አንጻር ስናየው ለእግር ኳሱ የሚሰጠውና የሚበጀተው በጀት በጣም ከፍተኛ ነው እና ከዛ አንጻር ስናየው እግር ኳሱ ላይ በጣም ትኩረት ሞር ቢሰጥና በስቴዲየሞች ደረጃ እንዳልነው የተለያዩ ስቴዲየሞች ቢሰሩ እግር ኳሱን የማይታይበት እንደውም አሁን ከቅርብ ጊዜ ወዲህ እኮ ላስት ይር ጀምሮ በሱፐር ስፖርት ወይም በዲስቲቪ መታየቱ ጀምሯል። አስበዋል በአውሮፓ ደረጃ በአለም ደረጃ እንደዛ አይነት ዲስቲቪ በሚታይበት ደረጃ ስቴዲየሞችን ስናይ በጣም እንትን ይላል፣ ያሳፍራል። ምክንያቱም በቴሌቪዥን መስኮት ነው የሚታየው። ይሄ ደግሞ በሀገራችን ላይ ብቻ ሳይሆን እንደ አለም ነው የሚታየው እና እንደዚህ አይነት አጋጣሚዎች ባገኘንባቸው ሰዓት ላይ ምን አይነት ስቴዲየሞች ነው እያሳየን ያለ ነው፣ ምን አይነት ስነ ምግባር ነው እያሳየን ነው፣ እግር ኳሱ እንዴት ነው የሚለውን ነገር ነው ለአለም እያንጸባረቅን ያለ ነው እና ይህን ትኩረት ሰጥቶበት መንግስት እግር ኳሱ ላይ ብቻ ሳይሆን ስቴዲየሞች ላይ፣ ምክንያቱም ትላልቅ ስቴዲየሞች ሲሰሩ ለሁለቱም ለአትሌቲክሱም ለእግር ኳሱም ነው የሚውለው እና ከዛ ባለፈ ግን ትናንሽ ስቴዲየሞችን በመስራት ትኩረት ቢሰጠው ብለን እናስባለን። እኔ እንደዛ ነው የማስበው። ምናልባት ዲስቲቪ ወደ ኢትዮጵያ ፕሪሚየር ሊግ ከመጣ በኋላ በርካታ ችግሮችን ነው አውቶ እያሳየብን ያሳያል። አንደኛ ከዚህ ከስቴዲየም ችግር ጋር በተያያዘ ምናውቀው ነው ከአሁን በፊት የነበሩ ችግሮች ነበሩ። አሁን ደግሞ ቴሌቪዥን ስታየው
ችግሩ የበለጠ ደግሞ ለዓለም ህብረተሰብ እኔ እንደውም እንዴት ይደርሳል። እንዳልነቁ ነው የሚገርመኝ። ምክንያቱም አስበዋል፣ በፊት እኛው ነው የምናየው፣ እኛው ነው የምንመለከተው በየከተማው እየዞርን እና አሁን ግን በዓለም ደረጃ በዲስቲቪ ደረጃ እየታየ እንከናችን ሞር እየታየ ነው የሚሄደው። ገብቷል። በቴሌቪዥን መስኮት እያንዳንዱ ጉድለታችን ለዓለም ነው እየታየ ያለው እና ጉድለቱን ለመሸፈን አለመጣር ራሱ አንድ ጥያቄ ነው የሚፈጥረው። ምክንያቱም የዛሬ ላላሲር እናስታውሳለን፣ ድሬዳዋ ላይ እየተፈጠረ የነበረው ቅድም እንዳነሳ ነው ስቴዲየሙ ጭቃ እና ያ በዲስቲቪ መተላለፍ ማለት በጣም ነው የሚከብደው። ምክንያቱም ዓለማችን ላይ ያለውን የስቴዲየም ጥራት እናውቃለን እና በዲስቲቪ የሚተላለፉ ሩቅ መሄድ ሳይሆን ጎረቤታችን እንዳልከው ዩጋንዳ ላይ ያሉ ስቴዲየሞች፣ አፍሪካ ላይ ያሉ ስቴዲየሞች ከኛ አንጻር በጣም ጥራት ያላቸው ስቴዲየሞች ናቸው። እነሱ ቢተላለፉም ከስቴዲየም አንጻር እንደዚህ እንከን ብለ የምታወጣላቸው ብዙ ነገር የለም። እኛ ጋር ግን ከአየር ሁኔታው አንጻር፣ ከስቴዲየሙ ችግር አንጻር፣ ከንጣፉ አንጻር የተፈጥሮ እንዳልከው የተፈጥሮ ሳር ለተጫዋቾች ሞር አመቺ እየሆነ አይደለም። ተጫዋቾችም እንትን የሚያነሱት እዛ ላይ ነው። በደንብ ለማንሸራሸር አይመችም፣ ፓስ ለማድረግ ኮንትሮል ለማድረግ አይመችም ሄደው ይለዋል። ኦብቪየስ እውነታቸው ነው። ምክንያቱም ወደ ውጭ ሄደው እንዳውም መሽለት ነው የዛሬ 2 ዓመት ነው ወደ ውጭ እንትን ላይ ኢትዮጵያ ብሔራዊ ቡድን የሞሮኮን ለመጫወት ሲሄድ ምን ያህል ኳሱን ሲያንሰራሽሩት እንደነበር ምናየው ነው እና ክለቡ ወይም የብሔራዊ ቡድኑ የኳስን መረዳት አልከበደውም። ገብቷል። አሁን ክለቦች በሀገር ውስጥ እንደዚህ የሚቸገሩበት የሜዳ እንትን ሜዳውም ብዙ ምቹ አይደለም፣ እንደፈለጉት ሊያንሸራሽሩበትም አልቻሉም። ሶ ሜዳው በትክክል ቢገነባ፣ ሜዳዎቹ ንጣፍ ቢደረግላቸው የተሻለ ተጫዋችን ለመፍጠርም እድሉ ያመቸናል። ምክንያቱም በተስተካከለ ሜዳ ላይ ለመጫወት ተጫዋቾቹን ፍላጎት አላቸው። ለመጠየቅም አይመችም። ገብቷል። ምክንያቱም ደህና ነገር ሳታቀርብለት ውጤት አምጣ ማለት ከባድ ነው። ሶ ከአካዳሚ አንጻር ቅድም እንደጠቀስኩልህ ነው፣ በአውሮፓ ሀገራት ከአካዳሚ ጀምሮ ነው ሞር እያደጉ የሚመጡት እና ሜዳውን ለምደውታል። ገብቷል። ምን አይነት ሜዳ ላይ መጫወት እንዳለባቸው ሲያድጉ ለምደውታል። አሁን እነዚህ ግን አንደኛ የፕሮጀክት ስራዎች እንደሚጠበቀው የለም፣ በደንብ የለም። ከዛ ያልተነሳ ደግሞ የፕሮጀክት አንድ ተጫዋች በፕሮጀክት ያልተነሳ አንድ ተጫዋች አድጎ ፕሪሚየር ሊግ ላይ ወይ ደግሞ ከፍተኛ ሊግ ላይ ሲጫወት ለመሆን ይከብደዋል እና ስቴዲየም ችግር ላይ በጣም ትኩረት ቢሰጥና ወደፊት የተለያዩ ስቴዲየሞች ቢሰሩ አሪፍ ነው ብዬ አስባለሁ። እውነት ነው። አሁን ከዚህ ምናልባት ደረጃውን የጠበቀ ስቴዲየም ሲገነባ እኮ አሁን በጅምር ላይ ያሉት ቢያልቁ የአትሌቲክስ ውድድሮችንም ማካሄድ ይቻላል። አሁን የዓለም አትሌቲክስ በኢትዮጵያ እንደ በታሪክ አጋጣሚ ውድድር ሰጥቶ አያውቅም። ኬንያ ግን አሁን የዓለም ወጣት ሻምፒዮናን ተዘጋጃለች። ከዛ ውጪ የወርቅ ደረጃ የሚሰጣቸው የግራንድ ፕሪክስ ውድድሮችን ከመጋቢት ጀምሮ ኬንያ ታስተናግዳለች። ይህ ውድድር ደግሞ በዓለም አትሌቲክስ የተሰጣት ነው እና ኢትዮጵያ ደግሞ ከኬንያ ቀዳሚ ነች፣ በአትሌቲክስ የሚታወቅ ነው። ግን እንደዛ ሆኖ የተሻለ ውድድሮችን ወደ ኢትዮጵያ ማምጣት አልተቻለም። ሎካል ውድድሩ ላይ ብቻ ነው ያለ ነው። ከዛ ውጭ ግን አትሌቶቻችን ውጭ ደግሞ የሚወዳደሩት ነው እና ይህን ምናልባት እንግዲህ ሌላ ጊዜ አጀንዳ እናደርገዋለን ብዬ አስባለሁ። ወደ ዶፒንግ እንሻገርና ዶፒንግ እንግዲህ በዓለም አትሌቲክስ ላይ ቫይረስ ከሚባሉ ጉዳዮች አንዱ ነው እና ከቅርብ ጊዜ ወዲህ ደግሞ በጣም እየተንሰራፋ መጠኑም እየሰፋ የመጣበት ሁኔታ ነው ያለው እና የዚህ ገፈት ቀማሽ ከሆኑ ሀገሮች መካከል ደግሞ ኢትዮጵያ በቀዳሚነት አሁን ስሟ እየተነሳ ነው የሚገኘው እና ምናልባት እንደ ሀገርም ስምን ከማጠልሸት አንጻር ዶፒንግ በጣም ትልቅ ፈተና ነው ብዬ አስባለሁ። ያው እንዳልከው ነው። ያው ዶፒንግ በዓለም ደረጃ በጣም አስከፊ ከሆኑ ነገሮች፣ አበረታች ነገሮች አንዱ ነው እና በተለይ ዓለም ላይ በጣም እያሳሰበ ከሚገኝ አትሌቲክሱ ላይ ነው ሞር እንትን የሚለው እና በሀገር ደረጃ ስንወርድ እኛ ጋር እየመጣ ነው። ምክንያቱም ከዓለም ተሞክሮ አንዳንዴ የምንወስዳቸው ነገሮች በጣም እንትን አላቸው ብዬ አስባለሁ። ሰው ምንድን ነው በሀገር ደረጃ በጣም ስምን ከማጥለሸት አንጻር ከባድ ነው። ምክንያቱም አትሌቲክሱ ምን አይነት ደረጃ ላይ እንዳለ እናውቃለን በኢትዮጵያ ደረጃ እና ያንን
ከማጉደፍ አንጻር ከማጠልሸት አንጻር በጣም ሚናው ከፍ ያለ ነው ብዬ አስባለሁ። ምክንያቱም አንድ የኢትዮጵያ አትሌት ወይም አትሌት የሆነች ሴት ወይም ወንድ በአገራዊ መድረክ ወክላ በዓለማት ላይ ለመወዳደር በምትሄድበት ሰዓት ጸረ አበረታች ወይም አበረታች መድኃኒት ተገኝቶብሻል ተጠቅማለሽ ተብላ በነገር ላይ ደግሞ ቀድሞ የሚመጣው የአትሌቶች ስም አይደለም። ያው የኢትዮጵያ የሀገሩ ስም ነው ቀድሞ ነው። ኬንያዊ አትሌት ወይም ኢትዮጵያዊ አትሌት ነው የሚባለው ተብሎ ነው ቀድሞ የሚመጣው የሀገሩ ስም ነው። እና ሀገርን ከማጠልሸት አንጻር በጣም ትልቅ አስተዋጽኦ አለው። ያው ከግልም አንጻር አንድ አትሌት ወይም አንድ ስፖርተኛ እንትኑን ኬረሩን ለማስፋት ወይም ደግሞ ልምዱን ለማጎልበት ስሙን ከፍ ለማድረግ ነው ስራ የሚሰራውም ወደ እንትን የሚሄዱ ሰው በሀገራዊ ደረጃን ተሳትፎ ጀምሮ እስከ ዓለም ላይ ሲደርስ ያ አትሌት ምን ያህል ጉዞ እንደተጓዘ ያውቀዋል ራሱ። እና ይህንን እክል ማለት በራሱ ሄዶ እዛ ድረስ መድረሱ ካልቀረ ዓለማት ላይ ተዘዋዝሮ ሄዶ እክል ላይ ሲደርስ አስበዋል። መድኃኒት ተጠቅማል ሲባል አንደኛ ከራሱ አንጻር በተለይ ኦሎምፒክ ላይ አይ ቲንክ እያንዳንዱ እንትኖች የወሰዳቸው ፕራይዞች ይመለሳሉ፣ ገቢ ነው የሚደረጉት። ምክንያቱም ያንን ነገር የወሰደው ብቻውን እንዳልሆነ ይታወቃል፣ በአበረታች ነገር መድኃኒት እንደሆነ ስለሚታወቅ እያንዳንዱ ነገር ተመላሽ ነው የሚደረገው። ስሙ ይጎርፋል፣ የተለያዩ ቅጣቶች ይጠብቁታል። ከግሉም ኬረር አንጻር በጣም ነው የሚወርደው። ከዛ ባለፈ ግን ለሀገር ነው፣ ሀገርን ወክለ እስከሄድክ ድረስ ሀገርን ነው ማስጠራት ያለበት። እኔ እንዳውም በጣም ጉዳት አለው ብዬ የማስበው ወይም ደግሞ ተጠያቂ ናቸው ብዬ የማስበው ከአትሌቶቹ ባለፈ እንትኖችን ነው። ምክንያቱም ሀገርን ወክለው እስከሄዱ ድረስ እነዛ ሰዎች ፕሮቴክት ማድረግ አለባቸው እና ሀገርን ነው የጎዱ ያሉት እንደዚያ የታበረታች ነገሮች በሰጧቸው ቁጥር። ምክንያቱም አንድ አትሌት ራሱ ሊወስድ አይችልም። የአንድ ወይም የሕክምና ድጋፍ ወይም ደግሞ የአንድ የሚያውቅ ሰው ድጋፍ ይፈልጋል። ሶ አንተ ሀገርን ወክሏል ብለህ የወሰድከው አትሌት እዛ መድኃኒቱ ወይም ደግሞ እጹ ተገኝቶበት ወደ ቅጣት ሲሄድ ከሀገርም አንጻር ራሱ ጉዳት አለው፣ ትልቅ ጉዳት አለው። በቅርብ እንግዲህ የዓለም አትሌቲክስ ያሳለፈውን ውሳኔ ማየት እንችላለን። ሩሲያን ከየትኛውም የኦሎምፒክ እና የዓለም ሻምፒዮና ውድድሮች ሙሉ በሙሉ ማገዱ እናስታውሳለን። እና ይህ ጉዳት እንግዲህ ቀስ እያለ ወደ አፍሪካ ሀገር ይህ ውሳኔ እንዳይመጣ ነው ምንሰጋው። በተደጋጋሚ የምናያቸው ዜናዎች አሉ። የተለያዩ አትሌቶች በዶፒንግ ሰስፔንድድ ሲሆኑ እያየን እንገኛለን። አሁን ከአፍሪካ ካየ ምናልባት ናይጄሪያ ቀዳሚን ቦታ ትወስዳለች። ከዛ ኬንያውያን፣ ደቡብ አፍሪካ እያልክ ትሄድ ነው። ወደ ኢትዮጵያ ደግሞ ትመጣለ። አሁን ዳታው ምናልባት የሚያሳየው ወደ 2013 አካባቢ ኢየሩሳሌም ኩማ የምትባል የረዥም ርቀት አትሌት በኢፒዮ ተጠርጥራ እንግዲህ ሰስፔንድድ መደረጓን ያሳያል። ከዛሬ 10 ዓመት አካባቢ በፊት ነው። 2016 እንዲሁ በተመሳሳይ የቶኪዮ ማራቶን አሸናፊ የነበረው አትሌት እንዲሁ በዶፒንግ ምክንያት ቅጣት የተላለፈበት አትሌት ነው። ከቅርብ ጊዜ ወዲህ ደግሞ እንግዲህ ፀሐይ ገመቹ ነው ዝርፊውን ማገኘ ማንሳት እንችላለን። ከመስከረም ወር ጀምሮ የወርልድ አትሌቲክስ ከ14 በላይ አትሌቶችን ነው እገዳ የጣለው። ከእነዚህ መካከል ሁለቱ እንግዲህ ኢትዮጵያውያን ናቸው። አሁን እንዲህ ጉዳዩ እየገፋ ሲመጣ ደግሞ ችግሩ የበለጠ ጎልቶ ይታያል ብዬ አስባለሁ። እና እዚህ ላይ እንደው ትንሽ ነገር ብንል እየተሻለ ነው። ያው እንዳልከው ሁለቱ አትሌቶች እየጨመረ ነው የሚመጣው። ማክለት አንዳንዴ ምን አለ መሰለ ነገሮችን ለመቅረፍ ወይም ደግሞ ለመቀነስ እንሞክራለን እንጂ ለማጥፋት አንሞክረም። አንዳንድ ነገሮች ማለት ሊጠፉ ስለማይችሉ አሁን ብዙ ጊዜ ምንሰማው አሁን ምንድን ነው ኮራፕሽን በዓለማችን ደረጃ ላይ ምን ያህል አስከፊ እንደሆነ እናውቃለን። እና ያንን ነገር ለማጥፋት ሙሉ ለሙሉ አንችልም፣ ምክንያቱም በጣም ኮኔክትድ የሆነ ነገር ስለሆነ እና ለማጥፋትም በጣም ከባድ ነገር ስለሆነ፣ ግን መቀነስ እንችላለን የሚለውን ነገር ተይዞ ነው እየተካሄደ ያለው። አንዳንድ ነገሮች ግን እየሰፉ የሚሄዱ ነገሮች አሉ። አሁን ይሄ ዶፒንግን ስናነሳ ካለበት ከመጀመሪያ ከነበረበት በኢስት በጀርመን አካባቢ መሰለኝ መጀመሪያ መነሻውን እንትን ያለው እና ከዛ ከጀመረበት አንስቶ ስቲላው ድረስ እየሰፋ ነው እንደውም የመጣው ነገሮቹ ማለት ነው። ምክንያቱም መድኃኒቶቹም እየጎለብ እንትን እያሉ ነው እያደጉ ነው የሚሄዱት የመድኃኒቶቹ ብዛት። እንደውም አናቢዮቲክ ስትሮይድ እና ይሄ ስቲሙላንት የሚባሉ መድኃኒቶች አሉ። በጣም እነሱ መድኃኒቶች ናቸው በዓለም ደረጃ የቴስቶስትሮንን ወይም ሆርሞናችንን ያንድ የዛን አትሌት የተጠቀመውን አትሌት ሆርሞኑን እንትን በማለት ቦዲውን ቢውልድ ያደርገዋል ምናምን ነገር እና
እነዛ መዳኝቶች ናቸው በጣም ይከፉ ተብሎ እየተጠቀሱ ያሉት እና እነዛ ነገሮች እየከፉ እንት የመዳኝቱ ኮንተንት እየመጣ እየጨመረ በመጣ ቁጥር ብዛቱ ወይም ደግሞ የተለያዩ መዳኝቶች በተፈበረኩ ቁጥር እንትኖች አትሌቶች ቀርሚያ ወይም ደግሞ ባጭር መንገድ ለመበልጸግ ወይም ደግሞ ባጭር መንገድ ስኬታማ ለመሆን የሚጠቀሙባቸው መንገድ ናቸው ማለት አንድ አትሌት ባጭር ጊዜ ውስጥ ስኬታማ ለመሆን ከፈለገ ወይም ደግሞ የሆነ ዊሽ የሚያደርገው ነገር ከፈለገ እነዚህ ነገሮች የመጠቀም እድሉ ሰፊ ነው የሚሆነው ምክንያቱም ያን ነገር ከተጠቀመ ብቻውን አይደለም ምክንያቱም የሆነ ኢነርጂ የሚሰጠው ነገር አለና እነዚህ ነገሮች አሉ። ከሀገር ደረጃ ስናስበው እነዚህ ነገሮች እኛ አትሌቶች ላይ ሆነን ማለት የኢትዮጵያ አትሌት ብለ በፌዴሬሽኑ ወይም በአትሌቲክስ ፌዴሬሽኑ ወከለ በአለም ልካቸው እነዚህ ነገሮችን ይጠቀማሉ። አሁን የተከስናቸው ሰዎች እስከ መጨረሻ ሰስፔንድም የሆነ አሉ። እና ከዛ አንፃር ከቀጣቱ አንፃር ስናስበው እንደ ህጉ ስንለው ከሁለት አመት ጀምሮ ነው የሚለው ቀላል ቅጣት ሁለት አመት ጀምሮ 18 ወራትም አለ 18 ወራት ሁለት አመት የገንዘብ ቅጣት በኦሎምፒክ ደረጃ ቀደም እንዳልኩት የወሰዳቸው የትኛውም እንትኖች ሜዳሊያዎችና ብሮች ተመላሽ ያደረጋል እንደ ቀደም እንደጠቀስኩ ደግሞ እስከ እርሜ ልክም ሩሲያ አላህ ሩሲያን እስከ መጨረሻው ነው እገዳው የተላለፈበት ከዛም አንፃር ተጫዋቾችም አትሌቶችም አሉ እስከ መጨረሻው ባን የተደረጉ አትሌቶችና እዛ የከፋ ነው የሚሆነው አስበዋል ለራሱም አይሆንም ለሀገርም ቢጠቅመው ነገር አይኖርም አይኖርም ምክንያቱም ጠባሳ ጥሎ ነው የሚያልፈው አንድ አትሌት በአለም ደረጃ ሄዶ በአለም መድረክ ተወዳድሮ ዶፒንግ ተጠቅማል ተብሎ ሲወጣ ስሙ የሀገሩ ስም ይቀራል አሁን ዘንድሮ ከሆነ እንትን በ2023 24 አንድ አትሌት እንትናንተ ነው የሚባል አትሌት ዶፒንግ ተጠቅሞ ከዚህ እዚህ ባን ተደርጓል ሲባል ይሄ እንትን ዳታ ይቀመጣል ሶ ስለዚህ አንድ ሰው ዶፒንግ የተጠቀመ ሰው ብሎ ሰርች ሲያደርግ ያ የኢትዮጵያን ስም ያገሩን ስም እዛ ጋር ያዋል ማለት ነው ሶ ምንድነው ከሀገርም ደረጃ በጣም ይከፋ እንትን እንዳለው ነው ምን ነው ምናልባት አሁን በቅርብ እንግዲህ ስማቸው የተጠቀሰው ዘርፍ ይሁን ደማገኝና ጻይ ገመቹ አሁን ጻይ ገመቹ ምናልባት ጊዜያዊ እገዳ ነው የሚለው በወርልድ አትሌቲክስ ነው ካሁን ቀደም ነጀራዊቷ የ110 ሜትር መሰናክል ሯጭ ሆነች ቶቢያ ሙሳን እንደዚሁ የዶፒንግን ህግ በመጣስ እገዳ ተላልፎባት ነበር እገዳ የተላለፈባት ደግሞ የቡዳፔስት የዓለም ሻምፒዮና ከመድረሱ ከጥቂት ወራት በፊት ነው ስለዚህ እገዳውም ዓለም ሻምፒዮና ላይ እንዳትሳተፍ ታርጌት ያደረገ ነበር ነገር ግን አሁን በአመት በማድረግ ከነበረባት ሶስት ምርመራዎች መካከል አላደረገችም የሚል ነው። ስለዚህ አንዳንዴ አትሌቶች ምን ቢያደርጉ ቢያስባሉ እንደዚህ ጊዜያዊ እገዳ አንተ ላይ ሲታለብህ አንደኛ ንጹህ ከሆንክ ጉዳዩን ይዘህ መከራከር ማስረዳት ቀርቦ ደግሞ በአካል ከወርልድ አትሌቲክስ ጋር መነጋገር እንደዚህ ያስፈልጋል ቢያስባሉ ቶቢያ ሙሳን ያረጋጭ ይሄንን እገዳው ሲታለባት በቃ ራሷን ዘው አርጋ ቀረበች ተከራከረች አስረዳች ከዛ በኋላ ቡዳፔስት ላይ መሳተፍ ይችላልች ምናልባት ኢትዮጵያን አትሌቶችም ይሄ እንደዚህ አይነት ነገሮች ቢለመዱ የተሻለ ነገር ነው ብያስባለሁ አዎ ምክንያቱም ንጹህ መሆንስ ካወቅ ድረስ የንጽህናን ማስረጃ ይዘ ምርመራዎችም ተገቢ የሚሆኑ ምርመራዎችም ቢሆኑ ምርመራዎች እንዲደረጉልህ ፍቃደኛ ሆነ በቦታው ተገኝተህ ምርመራ ማድረግ ነው ምክንያቱም ቴስት የሚደረገው ነገር ንጹህ ከሆንክ ቴስት አለብህ ማለት ፖዚቲቭ ነው ብሎ የሚያስቀምጠው የትኛው መስፈርት ይለ ሶ ንጹህ መሆንስ ካመንክ ድረስ የትኛውን ማስረጃዎች ሄደ ንጽህናን ማረጋገጥ አለብህ ምክንያቱም ይሄውን እንዲ እንዲ ጥርጣሬ ራሱ ሀገር ላይ እንትን ያመጣል ምክንያቱም አሁን የሆነ አትሌት በኢትዮጵያ አትሌት የሆነ ነገር ተጠርጥራል ተብሎ ምርመራ እንዲካሄድለት ቢጠየቅ ያ ሰው ምርመራውንም ቢካለ የሆነ ነገር እንዳለው ይገመታል ሶ ስለዚህ እንደ ተጠቂ አንደኛ እንደ ተጠቃሚም ነው የሚታሰበው ምርመራውን እስካላደረገስ ድረስ ሁለተኛ ደግሞ ያ ሰውዬ ምርመራውን ሄዶ አድርጎ እስካላረጋገጠ ድረስ እንደ ጥርጣሬ ራሱ ይቀመጣል ሁለተኛ እና ህጉን ባለማወቃውን የሚጠቀመው እሱም ሌላ አንድ ኢሹ ግን እንዳልኩ ነው ቀድም አሁን ከነሱ ካትሌቶቹ ይልቅ ሞር እንደዚህ አይነት ነገሮች ላይ ትኩረት መሰጠት ያለበት ብዬ ማስበው እኔ የህክምና ባለሙያዎች ላይ ነው እነሱም ይከታተለው ዶክተር ማን ነው እነሱን አሁን ባቹ ያለው ማን ነው አው ኮሱን ነው የሚከታተለው ያው በማናጀሮቻቸው በአሰልጣኞቻቸው መዳኝቱ ወደ ሀገር ውስጥ ይገባል ከዛ በኋላ አትሌቶቹ ይጠቀሙና ምናልባት አሁን የዶፒንግ ምርመራዎች ትንሽ ያሉባቸው አንዳንድ ሀገራት አሉ
ለምሳሌ ማንሳት ይችላል ቻይና ሀገር የሚደረጉ ውድድሮች አሁን ለዚህ ዶፒንግ ለሚጠቀሙ አትሌቶች በጣም በር ከፋሽ ነው ተብሎ ይታሰባል። ስለዚህ ቻይና ሀገር የሚደረጉ ውድድሮች በማናጀሮች በአሰልጣኞች ምክንያት እንግዲህ አትሌቶች ዶፒንግ እንዲወስዱ በር ከፋሽ ከሆኑ ውድድሮች መካከል ለበተለያዩ ጥናቶችም የተረጋገጠ ነው ያስባለው እና ይሄ ዶፒንግ የሚባለው ነገር እንደ ሀገርም እንግዲህ ሊታሰብበት ይገባል የሚል ሐሳብ ለማንሳት ነው። ያ እንግዲህ ያው የዛሬ የኛው ርዕሳችን የሚሆነው ዶፒንግን በተመለከተ ያወራናቸው ሐሳቦች አሳሳቢ ነው። ምክንያቱም በአለም ደረጃ ነገሩ አሳሳቢ እንደሆነ እናውቀው ስለሆነ በሀገራችንም ደረጃ ትኩረት ሰጥተው ቀደም እንዳለው ከአትሌቶች በተጨማሪ የሚከታተላቸው ሰው ማን ነው? የክምና ባለሙያዎቹ ማናጀሮቻቸው እነማን ናቸው? ቀደም እንዳነሳሁን ያን አትሌት የሚቆጣጠረው ማናጀር ቶሎ ያ ሰውዬ ስኬታማ እንዲሆንለት ይፈልጋል እና አንዳንዴ በናቹራል በሆነ ነገሮችን ከማሰራትና ስኬታማ ከማድረግ ባለፈ እነሱ ሳይያውቁ መድኃኒቶችን በመስጠት ያ አትሌት ምንም በማያውቅበት መንገድ መድኃኒቶችን ይሰጥና ተጠቂ ያደርገዋል እና የአትሌቲክስ ፌዴሬሽኑም ሆነ የዚህ የጸረ አበረታች ቅመሞች ባለስልጣን እነዚህ ነገሮች ትኩረት ሰጥቶ ቢሰራ ጥሩ ነው ብለን እናስባለን። ያው እንግዲህ የመጨረሻ ጉዳያችን የሚሆነው የዘንድሮ የእንግሊዝ ፕሪሚየር ሊግ ነው። በጣም አጓጊ ካሁኑ ገና 18ኛ ሳምንት ላይ ደርሶ በጣም አጓጊ የሆነ የመጣ ውድድር ነው። ያው እንግሊዝ ፕሪሚየር ሊግ ከቀደም አንስቶ በጣም አጓጊ ነው። ምክንያቱም ካሉት የአምስቱ ታላላቅ የአውሮፓ ሀገሮች ሊጎች አንጻር እንግሊዝ ፕሪሚየር ሊግ ተቀዳሚ ነው ብዬ ባነሳ ምንም እንትን አይሆንም። ምክንያቱም እንግሊዝ ፕሪሚየር ሊግ ላይ ትንሹ ክለብ የሚና ክለብ አይደለም እና በጣም ትልቁን ክለብ የማሸነፍ በጣም ፕሮባብሊ ይዞ ነው የሚገባው እና የዘንድሮ ደግሞ የእንግሊዝ ፕሪሚየር ሊግ በጣም አጓጊ የሆነ በባለፈው ዓመት ሁለቱ የማንቸስተር ሲቲ እና አርሰናል ፉክክራቸው በጣም እስከ መጨረሻ ተናንቀው ሄዱት። ዘንድሮ ደግሞ ሊቨርፑል የየርገን ክሎፕ ሊቨርፑል ሶስተኛ ክለብ ሆኖ መጥቷል። ማን የሚያነሳዋል የሚለው ነገር አሁንም በእርግጥ ገና ነው። አሁን ቦክሲንግ ዴይ ደርሷል። ከዚህ በኋላ ሞር የእንግሊዝ ፕሪሚየር ሊግ ክለቦች ከቦክሲንግ ዴይ በኋላ ያላቸው እና ከቦክሲንግ ዴይ በፊት ያላቸው አቋም በጣም ይለያያል። ምክንያቱም ተደራራቢ ጨዋታ ስለሚጫወቱ ቦክሲንግ ዴይ ላይ ትንሽ የተጫዋቾች ጉዳት ያጋጥማቸዋል። ምክንያቱም በሳምንት ሁለቴ ነው ጨዋታዎችን የሚያደርጉት። ከተጫዋቾች ጉዳት አንስቶ ከአሰልጣኞች የታክቲክ መዘበራረቅ አንስቶ ምክንያቱም አንዳንዴ በሳምንት ሁለት ክለቦችን ስትገጥም ተመሳሳይ ይዘታት እንትን ታክቲክ እና ኢንፎርሜሽን ይዛገባ። ምክንያቱም ለዚህኛው የምትጠቀመው ታክቲክ አለ፣ ለዚህኛው የምትጠቀመው ታክቲክ አለ እና ከብዙ ምክንያቶች አንጻር ከቦክሲንግ ዴይ በኋላ ያሉት ጨዋታዎች ክለቦች እየቀነሱ የሚመጡበት ሁኔታ አለ እና የዘንድሮውን ማን ያነሳዋል ብለህ ታስባለህ? አዎ በጣም አጓጊ ነው። አሁን ጨዋታዎች ገና 18ኛ ሳምንት ላይ ነው የሚገኙት እና ገና ግማሽ ያህል ጨዋታ ነው የተከናወነው። በዚህ መካከል እንግዲህ አሁን ቀደም ብሎም ሶስቱ ናቸው ግምት የተሰጣቸው ሊቨርፑል፣ አርሰናል እና ማንሲቲ ናቸው እና ይሄ ነው ብሎ በዚህ ሰዓት ለመውሰድ በጣም ከባድ ነው። ምናልባት ግን ከአዲሱ ዓመት በኋላ በተለይ ደግሞ ወደ ሚያዝያ፣ መጋቢትና ግንቦት እነዚህ ሶስት ወራቶች በጣም ወሳኝ ናቸው። ግን ያኔ የክለቦችን አቋም ማየት አይ እንትና የሚባለው ክለብ ለሻምፒዮንነት ልታጫው ትችላለህ። ግን በአሁኑ ሰዓት በጣም ከባድ ነው የሚሆነው። አርሰናል አምና የነበረው አቋም እናስታውሳለን። ምናልባት ሊጉን ለበርካታ ወራት ሲመራ ቆይቶ በመጨረሻው ሰዓት ነው እንግዲህ ነጥቦችን መጣል ጀመረ። ከዛ መንሸራተት ጀመረ እና ማንቸስተር ሲቲም የነበረውን ጋፕ ማስፋት ችሏል። ዘንድሮም በተመሳሳይ ሁኔታ ማንቸስተር ሲቲ የተወሰኑ ነጥቦች ጋፕ አለው ከመሪው ሊቨርፑል አርሰናል ማለት ነው። እና ይሄ ነው ብለህ ለመወሰን አሁን ትንሽ የሚከብድበት ሁኔታ አለ። ከዛ ባሻገር ግን የክለቦች የጉዳት ሁኔታ ትልቁ የሊጉን ወሳኝ ነው ብዬ አስባለሁ። እና በቀጣይ የሚደረጉ ጨዋታዎች ላይ ክለቦች ተጫዋቾቻቸውን የሚያገኙ ከሆነ አሁን ባላቸው አቋም የሚቀጥሉ ከሆነ ምናልባት የተሻለ ፉክክር እናያለን ብዬ አስባለሁ ነው። አርሰናል እንግዲህ በማይክል አርቴታ ዘመን አንድ ኤፍ ኤ ካፕ እና ሁለት ኮሚኒቲ ሺልድ አንስቷል። አርቴታ ከመጣ በክለቡ አራት ዓመት ሆኖታል ነው። በዚህ ዓመት ውስጥ እንግዲህ የክለቡ የማኔጅመንት አባላት አርቴታ ላይ አሁን የፕሪሚየር ሊጉን ዋንጫ የሚጠብቁበት ሰዓት ነው፣ ከምንጊዜውም በላይ የሚጠብቁበት ሰዓት ነው ብዬ አስባለሁ ና ምናልባት 2018-19 የርገን ክሎፕ አንስተዋል ሊጉ። ከዛ በኋላ ያሉትን ሶስት ተከታታይ ዓመታት ደግሞ ማንቸስተር ሲቲ፣ ፔፕ ጋርዲዮላ ማንሳት ይችላል። ምናልባት በተራ ደረጃ ካየ ነው ጊዜ አርሰናለሁ ብለህ ለመወሰድ ሳይሆን ምናልባት እንደ ደጋፊ እንደ ክለቡ በብዙ መስፈርቶች አርሰናል ነው ዋንጫ የሚጠበቅበት ክለብ ነው።
እሱን ያደርጋል ወይ በገጣሚ ታይ ነው ያው ያ መገመት ይከብዳል ምክንያቱም ያሳለፍ ነው ላስት ኢየር ብንመለከት እስከ 32ኛ ሳምንት አይ ቲንክ አዎ እስከ 32ኛ ሳምንት የሆነ በመሃል ሁለት ሳምንት ነው ሲቲ መሪነቱን የተረከበው እንጂ በተከታታይ አርሰናል ከሊቨርፑል ጋር ተጫውቶ አቻ ከወጣበት ጨዋታ ጀምሮ በተከታታይ 3 ጨዋታዎች አቻ ወጥቶ ከዛ በበርንማውዝ አይ ቲንክ በዌስታም ያ ከዛ ድረስ አርሰናል ሊጉን እየመራ ነበር እና 30 ምናምን ሳምንት ተጫውተ ሊጉ እንደምታሸንፍ እንደምትወስደው ይጠበቃል አዎ እንደዛ ሹር ሆነ ይርክ ባለቀ ሰዓት ነው ሲቲ እንደገና ወደ ላይ ተመጥቶ ሊጉን ማንሳት ይቻለውና ካሁን 18ኛ ሳምንት ላይ ነን ለመወሰን ይከብዳል ምክንያቱም በባለፈው አመት የጋርዲዮላው ማንቸስተር ሲቲና የማይክል አርቴታው አርሰናል ፉክክራቸው በጣም ሐሪፍ ነበር ምክንያቱም የገዟቸው ተጫዋቾች አሉ አን ማንቸስተር ሲቲ ላይ እና ኤርሊንግ ሃላንድ በመጣበት አመት ምን ያህል ስኪታማ እንደሆነ ምን ያውቀው 36 ጎል በማግባት ሪከርዱን ሰብሮ በእጁ ነው ያለው አሁን ላይ እና ያስፈረሟቸው አርሰናልም እነ ጋብሪኤል ሰስን አስፈርሟል እነ ዚንቼንኮን ምናምን ከማንቸስተር ሲቲ አምጥቷል እና ያስፈረሟቸው ተጫዋቾች ላሉባቸው ውጤት በጣም ወሳኝ ነበሩ እንደውም ማንቸስተር ሲቲ ሲጠቀሙ የነበረው ፎርሜሽን ካለፉት የጋርዲዮላ የታክቲክ እንትን በጣም የተለየ ነበር ላሲር ላይ ምክንያቱም ስቶንስን በምን አይነት ሚና ላይ ሲያጫውቶ እንደነበር እናቃለን እና ዘንድሮ ደግሞ ሮድሪ ደግሞ ምን ያህል በቃ እሱ ነው ማለት እና አሁን ላይ ለመወሰን በጣም ነው የሚከብደው እንግሊዝ ፕሪሚየር ሊግ ማን ያነሳዋል ግን እንደው ካሉት የርገን ክሎፑ ሊቨርፑል ከአርቴታው እና ከጋርዲዮላ ሲቲ የማሸነፍ ከሶስቱ አልፈ ምክንያቱም አሁን ላይ ላስቲር ላይ እንዳለው ሁለቱ ብቻ ናቸው ሲፎካከሩ የነበረው እስከመጨረሻው ድረስ በዚህ አመት መጀመሪያ ደግሞ ሊቨርፑል በጣም የውጤት መዋዠቁስ ገብቶ ነበር ወርታቸው ዳስ ከ10ኛ ነው አይ ቲንክ የመጣው ከ9 ከ10ኛ አሁን አሪፍ መንሰራራት ላይና አሪፍ እንትን ላይ ነው ያለው ሊቨርፑል የማንሳት ፕሮባብሊም ከሶስቱ ከፍተኛ ነው ምናልባት ሊቨርፑልን ካነሳይቀር አሁን በጉዳት ብዙ እየታመሰ የሚገኝ ክለብ አይደለም ጆን ፓቲፕ እና ማካሊስተር ናቸው በአሁኑ ሰዓት ተሰረ ጉዳት ያለባቸው እንጂ ፊት መስመሩ ላይ አሁን በቃ ኮዲ ጋክፖ ማንሳት ይችላል እና ሉዊስ ዲያዝ አሉ ዳርዊን ኑኔዝ ማንሳት በቃ የሊቨርፑል የጀርባ አጥንት ነው ማለት ይችላል እና እነዚህ ተጫዋቾች ዘው እንግዲህ የርገን ክሎፕ ምን ይተበቀበታል ከደጋፊ ምን ይተበቀል አመቱን ሲጀምር በምን ይቀር ጀምሯል የሚለው እንግዲህ ወደፊት ያሳየናል ብዬ ተስፋ አደርጋለሁ ምናልባት አርቴታን ካነሳ ይቀርደግሞ አሁን ካያቨርትን በመክንያት እንደገዛው ማሳያ ነው ማሳያው እንግዲህ ተጫዋቹ ጎል እየስቆጠረ ይገኛል ጋብሪኤል ኢየሱስ ከጎል ጋር ታርቋል ከዛ ውጪ ኤዲን ኬታ ወደፊት እየመጣ እንግዲህ ጥሩ ጨዋታዎችን ማድረግ እየቻለ ያለበት ሁኔታ አለ ምናልባት አርሰናል በተወሰነ መልኩ ዩሊያን ቲምበር እና ለቶማስ ፓርቲ ከጉዳት ከተመለሱለት ክለቡ በጥንካሬ የማይቀጥልበት ምንም ነገር የለም ይያስባለው ሲቲንም በዚህ እናንሳውና ማንቸስተር ሲቲ እንግዲህ ባለፉት የአመታት በጣም የተገነባ ክለብ ነው የሳውዲ ረብጣ ገንዘቦች አሁን በተግባር እየታዩ ያሉበት ሁኔታ ነው የሚገኘው በአለም ክለቦች ዋንጫ ሻምፒዮን ሆኗል የአውሮፓ ሻምፒየንስ ሊግ አንስቷል ሱፐር ካፕ አንስቷል ፕሪሚየር ሊግ አንስቷል ኤፍኤ ካፕ አንስቷል ሲቲ በታሪክ የሌላቸውን ዋንጫዎች ማለት ተራርጎ መውሰድ ችሏል እና ማንቸስተር ሲቲ እዚህ ዓለም ላይ ማሳካት የሚፈልገው ነገር በሙሉ አሳክቷል ብዬ አስባለሁ ካሁን ቀደም የማንቸስተር ሲቲ ጥያቄ ነበሩ ሻምፒየንስ ሊግ ነበር አሁን ፒኤስጂ ብቻ ነው ያላሳካው ብዬ አስባለሁ ሻምፒየንስ ሊግን የማሳካት ህልሙ እስካሁን እንግዲህ ማሳካት አልቻለም ነገር ግን ማንቸስተር ሲቲ አሁን በዚህ አመት እንደ አርሰናል የተጠማ ክለብ ላይሆን ይችላል የሊጉ ዋንጫ ለማንሳት ላይሆን ይችላልና ምናልባት እንግዲህ ቀጣይ ጨዋታዎች ይወሰኑታል ብዬ አስባለሁ አዎ እንዳልከው እንግዲህ የአረቡ ክለብ ከመጣ በኋላ በጋርዲዮላ ስር ማንቸስተር ሲቲ በጣም በርካታ ዋንጫዎችን አንስቷልና እንደ ጥያቄ በሲቲ ደረጃ እንደ ጥያቄ ሲነሳ የነበረው የአውሮፓ ቻምፒየንስ ሊግ ነው እሱ ደግሞ ላስት ኢየር በማሸነፍ ያው ፋይናል ላይ ከ2019 ላይ ከቼልሲ ጋር ፋይናል ደርሶ ነበርና ፋይናል ተሸንፎ በጣም እንትን ሲባል ነበር ምክንያቱም የሚፈልገው የሊጉን ዋንጫ አይደለም የሊጉ ዋንጫ ከዚህ በፊትም አዲስ አይደለምና በጣም ሲፈልገው የነበረው ምንድነው ቻምፒየንስ ሊግ ነው የአውሮፓ ዋንጫ ነው ሶ እሱ ለማሳካት ጫጫፍ ደርሶ በቼልሲ ተሸንፎ በቶማስ ቱዌል አይደል አይ ቲንክ በቶማስ ቱዌል ተሸንፎ ዋንጫውን አጣ እና በዛው አመት በቀጣዩ አመት ከኢንተር ሚላን ጋር ፋይናል በመድረስ ዋንጫውን አሳክቷል እና አዎ ምን ያህል የጋርዲዮላ ሲቲ ከጋርዲዮላ ከመጣ በኋላ ከሚገዛው ተጫዋቾች ካለው ገንዘብ አንጻር
ምን ያህል ስኬታማ የሆነ እንደሆነ እንመናየው ነው። ከጉዳት አንጻር ስታነሳ ሲቲ ላይ አሁን ላይ ምንም አይነት ጉዳት የሚያሳስበው ጉዳት የለም። ምክንያቱም ዴብሬን እየተመለሰ ነው። አዎ ምክንያቱም ላስት ኢየር ላይ ከስቶንስ ከሮድሪና ከዴብሬን ያለው የማህል ጥምረት ምን ያህል ስኬታማ እንደነበረ እንመናየው ነው። ምክንያቱም ስቶንስን ከጀርባ አድርጎ ነፃነት ሰጥቶ ዴብሬን እንዲጫወት የሚያደርገውና ጨራሻት ቂ ደግሞ ኤርሊንግ ሃላንድ ስላለ በጣም ሚሊንግን ዋንጫ ለማንሳት ይሄን ያል አልከበዳቸው። ትንቅንቁ እንዳለ ሆኖ ግን ይዞም ይገባው ማሸነፍ ነው። ሶ የሚያገባ ደግሞ አጥቂ ያለው አሲስት የሚያደርግ ተጫዋች አለው። ላስት ኢየር ላይ እንዳውም በጣም የተጎዳው አርሰናል ነው። ዊሊያም ሳሊባን በጉዳት ካጣ በኋላ በአውሮፓ ላይ ለረጅም ጊዜ በጉዳት ካጣ በኋላ የተከላካይ ክፍሉ በጣም ሳስቶበት ነበርና እንዳውም ብዙ መገናኛ ብዙዋን የሚያነሱት ያርሰናል የዋንጫ ማጣት ዋንኛ ምክንያቱ የዊሊያም ሳሊባ ጉዳት ነው ብሎ ያነሳሉና በዘንድሮ ያርሰናል አቋም ዋንጫውን አያነሳም ብለም እንደፍርበት እንትን የለም። ምክንያቱም ከመጣበት ፕሮሰስ አንጻር አርቲታ ትረስት ከፕሮሰስ ብሎ አይደለም ያወራው ከመጣበት ፕሮሰስ አንጻር ዋንጫ ያስፈልጋል። ላስት ኢየር ለማንሳት ተቃርቦ ነው ያላነሳው። ሶ የደጋፊዎችም ሆነ የክለቡ አመራር ከአርቲታ ዘንድሮ ዋንጫ ይፈልጋሉ። ምክንያቱም በፕሮሰስ ውስጥ የተሰጠውን ጊዜውን በለፍት አራት አመታት በቃ ቲም ለመገንባት ጊዜው በቂ ነው። ስለዚህ ከደጋፊው ከሰልጣኝ ዋንጫ ይፈልጋሉ። አዎ ከባለቤቶቹም ዋንጫ ይፈልጋሉ። በአውሮፓ ሻምፒዮንስ ሊግም ክለቡ የተወሰነ እንግዲህ ጥሩ ላይ ለማድረስ እንችላለን። የመጀመሪያው ዙር ላይ ይሳተፋል። ስለዚህ ከዚህ ሰዓት ጀምሮ እንግዲህ የአርሰናል እንግዲህ ዋንጫ ይጠበቃል ብዬ አስባለሁ። አዎ ከአርሰናልም ሆነ ያው እንዳልከው ቅድም ማንቸስተር ሲቲ ያው ጋርዲዮላ ማውን አይፈልግም ማለት አይደለም፣ አይፈልግም ማለት አይደለም። ግን የሊጉን ዋንጫ ያውቁታል። በተከታታይ 3 አመት ማንሳት ማለት በጣም ከባድ ነው። ይሄንን ያደረገው ማንቸስተር ዩናይትድ ሰር አሌክስ ፈርጉሰን በነበረ ሰዓት ነው። ተከታታይ 3 አመቱን ያነሳውና ይሄንን ማሳካት ይሄንን ክብር ማሳካት ከቻለ ትኩረት የሚሰጠው እንደውም ይመስለኛል በዚህ አመት ከሞር ከፕሪሚየር ሊጉ የበለጠ ትኩረት የሚሰጠው አሁንም ቻምፒየንስ ሊግ ላይ ይመስለኛል። ምክንያቱም አንድ ቻምፒየንስ ሊግ ነው ያለው። ቻምፒየንስ ሊጉን የመጨመር ሐሳብ ነው የሚሆነው። ምክንያቱም በአውሮፓ ደረጃ ቻምፒየንስ ሊግ ነው ከፍተኛው ትኩረት የሚሰጠውና ለመሳተፍ ለመብላት ብቻ ሳይሆን ለመሳተፍም እኮ ሊጎች በሊጉ ላይ የሚደረጉ የትኛው ውድድሮች ፉክክራቸው ቻምፒየንስ ሊግ ለመሳተፍ ነውና ለማንሳት ደግሞ ሲሆን ሞር ትኩረት የሚሰጠው እዛ ላይ ይመስለኛል። እውነት ነው። እንግዲህ የእንግሊዝ ፕሪሚየር ሊግ የሶስቱ ፈረሶች ሩጫ የሆነ ይመስላል። በቀጣይ የሚደረጉ ጨዋታዎች ደግሞ ምናልባት የጉዳት ዜናዎች ካልታከሉበት በቀር ጥሩ ጨዋታዎችን ጥሩ ፉክክር የምናይበት ይሆናል ብዬ አስባለሁ። ምናልባት አሁን የአርሰናል እና የሊቨርፑል ጨዋታ አሁን የሊጉን ቀጣይ ሻምፒዮን አይወስንም። ገና ነው። አዎ ምክንያቱም ገና ነው፣ ጨዋታዎቹ ገና ናቸው። ቦክሲንግ ላይ ክለቦች ተደራራቢ ጨዋታዎችን ሲጫወቱ ጉዳቶች አሉ። ከዛ ውጭ የአፍሪካ ዋንጫ በቀጣይ ያለና በዛ ደግሞ ተጫዋቾች ወደ ሀገራቸው ክለቦች ተጫዋቾችን ያጣሉ እና ይህ ተደምሮ ምን ያህል ውጤት ያስመዘግባሉ የሚለው ጉዳይ በጣም ይጠበቃል። አዎ የቀጣዩ ጨዋታ የደረጃ ለውጥ ከማምጣት ውጪ የሊጉ ሻምፒዮንነት ላይ አስተዋጽኦ ያደርጋል ብዬ አላስብም። ምክንያቱም ሁለቱ በሚጫወቱበት ሰዓት ማንቸስተር ሲቲ ደግሞ አለ ከጀርባቸው እና ብዙም ርቀት አይደለም በተከታታይ ያሉት እና የማሸነፍ ፕሮባብሊ ከሶስቱ ውጭ አይወጣም ነው ዋናው ሀሳባችን እንጂ በ18ኛ ሳምንት እንግሊዝ ፕሪሚየር ሊግ ላይ የእንግሊዝ ፕሪሚየር ሊግን ዋንጫ ለመገመት በጣም ነው የሚከብደው። 32ኛው ላይ 34ኛ ላይ የሚደርሰን ለመገመት ከባድ ነው እና በዚሁ የሚተናል ያኔ ባይሆን ምንገምት ወይ ከግማሽ በኋላ ሜቢ ልትገምት ትችላለ። ምክንያቱም እንዳልከው የቦክሲንግ ዴ ታይሞች ካለፉ በኋላ ከዛ ባለፈ ደግሞ የአፍሪካ ዋንጫ አለ። ክለቦች ተጫዋቾቻቸውን ወደ ሀገራት ግዳጅ ብንበለው የሀገራት ግዳጅ ይልካሉ። ከዛ መልስ ተጫዋቾች ሊጎዱ ይችላሉ፣ በነበራቸው አቋም ላይ የሚመለሱ ይችላሉ። ሶ የተለያዩ ምክንያቶች ስላሉ ከዛ አንጻር ሜይ ቢ እስከ መጨረሻው እኮ ሊሄድ እንችላለን። አሁን በእንግሊዝ ፕሪሚየር ሊግ ታሪክ የተለያዩ ጨዋታዎችን ተመልክተናል። ያን ነጥብ ልዩነቱ ነው የመጨረሻው የፋይናል ጨዋታ። አዎ የሲቲ ከሊቨርፑል እሱንም የመጨረሻ ጨዋታ ቀደም ባለ ጊዜ ደግሞ የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታ ደግሞ ኪፒአር ጋር የነበረው ልክ እኒም ነገሮች ስላሉ ነው። ስለዚህ የእንግሊዝ ፕሪሚየር ሊግ እንግዲህ በቀጣይ የሚደረጉ ጨዋታዎች የሊጉ ሻምፒዮን ወሳኝ ይሆናሉ። ግን የሊጉ ሻምፒዮን ከአርሰናል ከማንቸስተር ሲቲ እና ከሊቨርፑል እንደማይወጣ የሚታወቅ ነው።
የዛሬው ፕሮግራማችን እንግዲህ በተለያዩ ርዕሰ ጉዳዮች ላይ ተወያይተናል። በቀጣይ እንግዲህ ሌሎችን ርዕሰ ጉዳዮችን ወደ ተመልካቾች የምናደርስ ይሆናል። የተከበራችሁ ተመልካቾቻችን ከአሻም ቴሌቪዥን እና አሻም ስፖርትን ዘወትር እሁድ ከሰዓት ጀምሮ ወደ እናንተ የምናደርስ ይሆናል። የዛሬ ፕሮግራማችን የተከታተላችሁትን ይመስላል። ምናሴ ሽትላና መሳ ሌላኛው አብረናችሁ ቆይተናል። በቀጣይ የአሻም ቲቪ ፕሮግራሞች ወደ እናንተ የሚደርሱ ይሆናል። መልካም ጊዜ ይሁንላችሁ።